ተቻችን እንግዲህ አሁን ከሰራን ሳላርጋ አብሮ የሚሄድ ወይ ደግሞ አብሮ ቢቀር ተመረጭ የሚሆን አንድ ፈጣን የሆነ የሎሚ ጭማቂ ያሳያችኋለሁ። በዚህ የሎሚ ጭማቂ ብዙ ሬስቶራንቶች ሲሰወተራት መልከቱ እንግዲህ በጣም በቀላሉ ልጅ ሊሰራ ተመለከታላችሁ። አሁን ሎሚውን በቀላሉ እንደዚህ አራት ቦታ እንደዚህ እንቆርጣለን። ማን ለማን ከቆረጥን በኋላ ለአንድ ብርጭቆ 3 ሎሚ በቂ ነው። ምንም ነገር አላወጣውኝ ለተመለከቱት እንግዲህ ከነፍሬው ከነልጣጩ በሙሉ አዘጋጃቸዋለሁ። ይሄን ካዘጋጀው በኋላ ወደ መፍጫው እቃውት ጨምራለሁ። የመጀመሪያው አሰራራችን ነው። ሎሚው ውስጥ ከገባ በኋላ በረዶ አንድ አራት ያክል በረዶ ጨምርበታል። የበረዶ መጠን መጠንግር አታችሁ ማጨመር ማስተካከል ቻላችሁ። ከዛ በኋላ እንዲሁም ሁለት የሾርባ ማንኪያ ተኩል ማር አረጋለሁ። በማር ቦታ እንግዲህ ስኳር መተካት ትችላላችሁ። ይሄን ካደረግን በኋላ በውሃ ብርጭቆ አንድ ተኩል ያክል ውሃ ጨምራለን። ቀጣይ ስራችን ማሽናችንን እንከርናለን። ማሽኑ ማስነሳት ነው። ማሽኑ እናጠፋለን። ካጠፋን በኋላ በማስከተል በጠቅጣቃው ፊት ላይ እናጠለዋለን። እዚህ ጋር እንደምትመለከቱት ሎሚ ልጣጭና የሎሚ ፍሬው እዚሁ ቀርቷል። እሺ ተመልካቾቻችን በውሃ ብርጭቆ ላይ ያጠለልነውን የሎሚ ጭማቂ እንደዚህ እንሞላዋለን። በዚህ ብርጭቆ እንግዲህ ለእንግዳ በጣም አፍ ድረስ ተሞልቶ መቅረብ የለበትም። ትንሽ እንደዚህ ካደረግን በኋላ ሎሚያችንን እንዲህ በመክተፍ ዙሪያውን ቆዳውን እየላጠን እናነሳዋለን። እንደዚህ ሎሚውን እናስቀምጥና ነከር አድርገን ከዚህ ከሳላዳችን ጋር አብረን እናቀርባለን። እሺ እንግዲህ እንደተመለከታችሁ በጣም ፈጣን የሆነ የሎሚ ጭማቂ አዘጋጅተናል። ይሄን ሎሚ ጭማቂ ከዚህ ሳላድ ጋር አብሮ መመገብ ይቻላል። ለስፈላጊነቱ በማንኛውም ሰዓት ሞቅ ባላችሁ ሰዓት ወይ ደግሞ ሆዳችሁን ከበድ ባላችሁ ሰዓት በዚህ መልኩ አዘጋጅቶ መጠቀም ይቻላል። እንግዲህ ተመልካቾቻችን ይሄንን ሎሚ በመጭመቅና እንደ በማዘጋጀት ለዚህ ምግብ ማባያ ወይ ደግሞ አብሮ እንዲቀር ማድረግ ይቻላችሁ። ቀጣዩ ደግሞ የሚሆነው ኦቨን አስገባን ነው። ችግጠኛ ደበስሏል። ያን ነው አውጥተንም እንዴት እንደምናቀርበው ተመልክታላችሁ። ጠብቁ። እሺ ተመልካቾቻችን ድንቻችን በሚያምር መልኩ በስሏል። ይሄን ድንች እንግዲህ እንደምናቀርበው ተመልክታላችሁ። ቀጣይ የሚሆነው እንግዲህ ይሄን ድንች እያወጣን ማቅረቢያ ሳህን ላይ በውበት እንደረድረዋለን። በጣም የሚያምር አበሳሰል መልከተው እዚህ ጋር ቀላል የሆነ አንድ አማራጭ የምግብ አይነት ነው። እሺ እንግዲህ በዚህ መልክ ድንቹ ከዘጋጀ በኋላ እዚህ ጋር እንደምትመለከቱት ከዚህ ጋር አብሮ የሚሄድ እንደ ማስጌጫም እንደ ማባያም የሚሆነ መሽሩም አለኝ። እስቲ እንዴት እንደሰራው ተመለከታላችሁ። በቅድሚያ መጥበሻ ቅጠል ደግሞ ሮዝመሪ ቅጠል ለዚህ እየሸመጣዋለን። በተለምዶ ከበብ የሚባለው በስኪወር ወይ በሽቦ ወይ ደግሞ በቀርካ
የሚዘጋጀው ነው እንደዚህ ይዘጋጃል አንድ ለየት ያለ ያሰራር መንገድ እንድትመረከብ ስለፈለኩ ነው ሁሉ የግድ የቀርካ እንጨት ወይ ደግሞ ሽቦ መሆን የለበትም በዚህ መልኩ ሰርተን ለምግብ ማቅረብ እንችላለን እንዴ ካዘጋጀን በኋላ እንግዲህ ይሄንን መሽሩም በሳህን ላይ በማድረግ መሽሩም በዚህ መልኩ ካረግን በኋላ ጥላለ ዘይት እንጨምራለን ቀጣይ ደግሞ ሶያ ሶስ እናረጋለን እንደምትመለከቱት እንግዲህ ይሄንን ኪችን ካቢኔት የሰራን ዋሪት እንደዚህ አመቸውን በቃ ለሰራ ቀልጥፍ ያሉ የኪችን ካቢኔቶችን የዘጋጀ ለተጠቃሚዎች የሚያቀርብ ጥሩ ድርጅት ነውና እኔም ተመችቶኛል በጣም በቃ እንደልባችን ምናንቀሳቀስ ምን ከፍተው ካቢኔት ሲኖረን ለሰራ በጣም አመች ነውና በጣም ወድጀዋለሁ ካቢኔት ቀጣዩን ግን ሶያ ሶስ እናረጋው ሶያ ሶስ ላይ እንደዚህ እናፈስበታለን ለሮሬ ጫው ካደረግን በኋላኛው ያገላበጥን መቀላቀል መለወስ ማገናኘት እሺ ተማከቻችን እዚህ ጋር እንደምትመለከቱት ይሄንን ፓንግሪ በካጋልነው በኋላ ወደሞ ወፈር ያለ መጥበሻ መጠቀም ይችላልላችሁ ግን የማይጣበቅ መጥበሻ በጣም ተመራጭ ነው የሚሆነው ይሄንን መጥበሻ በዚህ መልክ ካጋለን በኋላ በእጃችን የበጀርባ ክፍል 15 ሴንቲሜትር ያክል ርቀት ላይ ሆነን ስንለካው ሙቀቱ በረም እጃችን የሚሰማን ከሆነ ያን ስም ይጣበቃል ለላይ 2 ሾርባ ማንኪያ ወይ ማን ቃን ተኩላ ከሾርባ ማንኪያ ከዘይት አድርገን መሽሩማችን ጠብሰን ከድንቹ ጋር አብረን እናቀርበዋለን ማለት ነው አሁን እንደነገርኳችሁ ትንሽ ስሜቱ እየመጣ ነው እዚህ ላይ የዘይቱን እናፈሳለን ዘይቱ መጠኑ አነስ ማለት አለበት እዛ ላይም መሽሩም ላይም ዘይት ስላደረግ ማለት ነው አሁን ዲግል እንተዋለ ማለት ነው እሺ እንደምትመለከቱት እዚህ ጋር ፓንግሪል ወደም ግሏል ከጋለ በኋላ ይሄን መሽሩም ዲማድረክ ያገላበጥ እንጠብሰዋለ እንደዚህ እሺ እዚህ ጋር ተመልካቾቻችን እንደምትመለከቱት የመሽሩሙ በደንብ ሆኖ ግሪል ይሆነ ይበሰለ ነው ደስ የሚል ቃና አለው እንዲህ ከበሰለ በኋላ እንግዲህ ከድንቹ ግራና ቀኝ በማድረግ ተጨማሪ ለድንቹም ግብአት ይሆናል ተይናሞ የምግብ ንጥረ ነገሩንም በዛልክ እንጨምራለን ማለት ነው በዚያ አቀጣይም ተመልካቾቻችን እንግዲህ ሀርቦችን ወይ ደግሞ ለቅጣላ ቅጠሎችን በተለይ መልኩ የተጠቀመን ለመግብነት ማዋል ከፍተኛ ጥቅም አለው ሀርብ በሚጠቀምበት ሰዓት እንግዲህ ውስጣችን ያለውን የምግብ የመፈጨት ሲስተም ወይ ደግሞ ሂደት በጣም ያፋጥናል ያ ደግሞ የመጨናነቅ ወይ ደግሞ የስትረስ ነገር በውስጣችን በሚያደርበት ሰዓት ሀርብ ያላቸው ምግቦች ስንመገብ የመረጋጋት መንፈስ እንዲጨምር ያደርገናል ስለዚህ ሀርቦችን በመጠቀም ከፍተኛ ጥቅም እንደምታገኙ በዚህ ማስመዝገብ እወዳለሁ በስክ ላይ እንደምትመለከቱ እንግዲህ የተለያዩ ሀርቦችን ምን ጥቅም ላይ እንደሚውሉ የትኛው ሀርብ ወይ የትኛው ቅጠላቅጠል የትኛው ምግብ እንደሚውል በደንብ ተጽፎላችኋል እሱን በማንበብ እንግዲህ እንድትገለገሉ በዚያው ጠቁማችኋል እሺ ቀጣዩ የሚሆነው እንግዲህ ተመልካቾቻችን እዚህ ጋር እንደምትመለከቱት መሽሩሙ ከበሰለ በኋላ ላዩ ላይ ወይን ጠጅ አደረግበትና እንዲህ ካደረግን በኋላ ጋዙን እናጠፋዋለን
ይሄንን የዘጋጀውን መሽሮም እሺ እንግዲህ ተማካቻችን እንደምትመለከቱት ድንቻችን በዚህ መዘጋጀቷል መሽሩም በተለይ መልኩ ግሪክ አረግን በኋላ በዋይን ፍላም ያርገን ወይ ደግሞ የአልኮል ይዘቱ እንዲወጣ ካደረግን በኋላ በዚህ መልኩ ለምግብ ታቀርበናል ጥሩ አንድ የተለየ ያሰራር መንገድ ነው እንዴ በማድረግ እንግዲህ እንድትመገቡት ጋብዛችኋለሁ የዛሬ ግሳችን እንግዲህ እነዚህን ነገሮች እነዚህ ምግቦች በማሳየት ነበር የቆየነው እስቲ ለምሳሌ ብቻ አንድ በየኪችናችን ውስጥ አናንዚ አናል መላው ቲፖችን ብንናገር የተሻለ ስለሚሆን እስቲ ዛሬም አንድ ቲፖ ደግሞ ላሳያችኋለሁ ይሄም እንግዲህ ካካዩ ጥበቃ ቋያ ባውሳት እንደ ችግር ወይ ደግሞ እንደ ትልቅ ራስ ምታት የሆነብን እንግዲህ በየሜዳው የሚጣሉ የፕላስቲክ ጠርሙሶች ናቸው እነዚህ ፕላስቲክ ጠርሙሶችን እንግዲህ እንደታገን ኪችን ውስጥ ማጠቀም እንደምንችል አሳያችኋለሁ ጠብቁኝ አንድ መላጥ መልከታላችሁ የሆኑ በሮች የኪችን ካቢኔቶች የልብስ ማስቀመጫ ቁም ሳጥኖች ሁሉ በአገራችን ተመረቱ ከዋሪት የእንጨት ስራዎች ዝ እሺ ተመልካቾቻችን በቤታችን ደል በሚገኘው በዚህ ግባት እንግዲህ ሌላ ለኪችን ቃ እንደምትጠቀሙ ተፈያያችኋለሁ በቅድሚያ ይሄንን እንደዚህ ልቆጋም በኋላ እዚህ ቆርጣል ማዘጋጀዋለን በማስከተል ከንፈሩ ትክክለኛ ቅርጽ ወደ ቀጥ ያለ ይመጣልን በቅስመ መጠቀም መስመሩን ተጠብቀን ላው ላይ ራስ መስመር አለው መስመሩን ተጠብቀን በትክክል ቆርጣለን እንዴ ካዘጋጀን በኋላ የፕላስቲክ ቃዎችን እንዴ ከቆረጠን በኋላ ቀጣይ ስራችን የሚሆነው ትንሽ ከራብለን ከንፈሩ ላይ እንደዚህ ከመቀስን ቆርጣለን ከቆረጠን በኋላ ያደን ሰቀዋል ለምን እንደሚያገለግል አሳያችኋለሁ እሺ እንግዲህ ተመልካቾቻችን አሁን ያዘጋጀሁትን የፕላስቲክ አንግል ለምን ለምን ቃ ማስቀመጫ እንደምጠቀምበት ተመልክታላችሁ እንደምትመለከቱት እንግዲህ ኪችናችን ወይ ደግሞ ኪችናችን ያለው ቃ ማስቀመጫችን እንግዲህ በዚህ መልኩ የተረፈኝን ሩዝ ወይ ባቄላ ወይ ደግሞ በቆሎ ማንኛውም ጥራጥሬ ምስር እንደዚህ አነስተኛውን ባላን ሊትሩን የፕላስቲክ ቃ ነው ተቀምኩት ተያለሞ የታርፈይ ስፓጌቲ በዚህ መልኩ ውስጥ አድርጌ ከንጽና ወደ መከተላዩ ነገሮች እንደነካው ለማድረግ እጠቀምበታለሁ የትም በሚወቁት ቃዎችን በዚህ መልኩ እንግዲህ ያዘጋጀን ኪችናችን በንጽና መጠበቅ ይችላል ማለት ነው ሊካረግን በኋላ ተመጣል ንጹህ ትርፍ ቀንራ ማለት ነው ተመልካቾቻችን የዛሬ ቆይታችን ይመስል ነበር እንደተመለከታችሁት እንግዲህ በኩስኩስ የሚዘጋጅ አንድ ሳላድ ሰርተናል እንዲሁም ድንችን በጥሩ መልኩ ሮስት አድርገን እንዴት እንደምንመገበው አሳይቻችኋለሁ በተመጨረሻ ደግሞ ከኩስኩሱ ሳላድ ጋር የሚቀርበው አብሮ የሚሆን የሎሚ ጭማቂ ተመልክታችኋል ለማሰናወቻ ደግሞ አንድ ኪችን መላ ወይ ደግሞ ቲፕ አሳይቻችኋለሁ እንግዲህ ሳምንት ስንገናኝ ተማሲያ ምግቦችን እየሰራን ስለምግብ እየጫወትን እንደዚህ ቲፖችን እያሳየዋችሁ እንግዲህ አብረን ቆይተን አደርጋለን እስከ ሳምንት መልካም ሳምንት እያነሳንበታችኋለሁ ይህ ይናጓል የሰኘው የምግብ አሰራር ፕሮግራማችን ነው ደብረ ሳሌም የማማከርና የፕሮሞሽን አገልግሎት ከናው ቲቪ ጋር በመተባበር የሚያዘጋጅላችሁ ፕሮግራም እዚህ ጋር አበቃ ሳምንት ሰላም ያገናኘን አመሰግናለሁ